ገና ድርሷል ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል እኛም ለባሉ ልጆቹን እናስደስት መኪና ይዘን ከች ብለናል ለየተሚያደርገው ለስላሳ የውሃ ኳሶችን እየተከሰ የተለያዩ ትሪቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፍሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው ዋጋው በጣም ተመጣጣኝ ይደውሉ ያሉበት ድረስ እናደርሳለን በምሽት በኦስት መንገድ ላይ የከተማው ሰዎች አይተኙ በመንገድ ላይ የፈሰሰውን ብዙ ወርቅና ብር ያፍሳሉ ይህ ትርምስ የሚፈጠረው በሽፍታ ዘራፊዎች ነው የሚመራውም በአንድ ለየት ያለች ሴት ነው ያዛት ሁላችሁም ተበታተኑ እንዳትያዙ ይህቺ ሴት ልዕልት ሌና ናት የንጉሱና የንግስቷ ልጅ ወላጆቿን ለማስታወስ ኢሌና ሁሌም የአባቷ የሰጣትን ጩቤ ትይዛለች በዛ ጊዜ ኦስት ግዛት የሚመራው በአጎቷ ከርት ነው የኢሌና ዘመድ ነው ኢሌና ውዷ ዘመዴ ለምንድን ነው የደከመሽ የምትመስዩ ደህና አደርክ አጎቴ ብዙም እንቅልፍ አላገኘሁም ከኢሌና ፊት የሚያስብላት መልካም ቢመስልም ስግብግብ ነው የሰዎቹን ሀብትም ለግል ጥቅሙ ያውላል በዛም አላበቃም ኢሌናን መልካም አጎት መስሎ ያሳምናትና ይጠቀምባት ነበረ ለጤናሽ ተጠንቀቂ የአጎቷን ትክክለኛ ማንነት አውቃም ኢሌና አጎቷን አትወደው በቅርብ ተከታተሏት ከሱ ፊት ምንም እንደማታቅ ትሆናለች ከኋላው ግን የሰበሰበውን ገንዘብ ሰርቃ ለሰዎች ትበትን ነበረ ሁሉም ዝርፊያዋ ይሳካላት ነበር ነገር ግን አንድ ቀን ምን ያደረጋችሁ ነው አለቃው እውነቱን አውቋል ብዙ ገንዘብም ከፍሎናል አሁን ስራችን አንቺን ማስወገድ ነው ይህ ሁኔታም ሲያጋጥማት ለእልት ሌና አደገኞቹ ሰዎች ፊት ቆመች ለማምለጥም ሞከረች በጥልቁ ደን ውስጥም ባለ ጨለማ ዋሻ ውስጥ ተደበቀች እዚህ ያለችም ፍለጋውን ቀጠል ደህንነት ሲሰማትም ኢሌና በጣም በመዳከሟ እንቅልፍ ወሰዳት ቆይቶም ስትነቃ ለመመለስ ሞከረች በጨለማው ለመሄድ ስትሞክርም የሆነ ሰው ጋር ተጋጨች ምን? ማን ያለው? ለየት ያለ እሳትም በድንገት ዋሻውን ሞላውና የምድር በታች መሪው ሳሮ ታየ ንጉስ ሳሮ ኢሌና የጠፋች ነብስ መስላው ነበረ እናም ያዛት በዚህ ሙቀት ሲኦል አይገባሽም ያልሞተ ሰው ለምን እዚህ ገባ ታዲያ ይህ ሲኦል ነው ማለት ነው እኔ ዋሻው እስከ ብቻ ነበረ እንደ ድንገት ግን እዚህ ደረስኩኝ እዚህ አጎቴ ማምለጥ አይጠበቅብኝም አሪፍ በኢሌና ወሬ የተማረረው ንጉስ ከዛ ሊያስወጣት ቢሞክርም ኢሌና ግን ደርቃ እንቢ አለች ትንሽ ከታገለ በኋላም ንጉሱ ራሷ ትሄዳለች ብሎ በጨለማ ጥሏት ሄደ ዓለም በቴክኖሎጂ እየተራቀቀ ነው ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መጥተናል ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው
የፈለጉትን ትውስታ ቀጭ ቀጭ ሲምስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ቅብጭ አድርጎ በስልካቸውም ያሳይ። እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ኤሌናም ተከተለችውና በሲኦል ያሉ ነፍሶች አየች። ድንገትም ያለፉትን ወላጆቿን አስታውሳ እዚህ ይኖራሉ ብላ በማሰብ ልታገኛቸው ወሰነች። ንጉሥ ሳሮ ያረፉትን ወላጆችን በዚህ ይኖራሉ፣ እባክህ ላግኛቸው። ሳሮ ኤሌናን ተመልክቶ አዘነላት፣ በሁኔታውም ተስማማ። ወላጆችሽን እንድታገኝ ይረዳሻለሁ፣ ግን ካገኘሻቸው በኋላ ከዚህ ትሄጃለሽ። እስማማለሁ። አሁን ወላጆቿን ማግኘት አንገብጋቢ ነገር ሆነባት። በሞት መዝገቡ ላይ የወላጆችሽን ስም ልፈልግ። እዚህ ቁሚ፣ ምንም አይነት ፍጥሩ እንዳትነኪ አስታውሺ። የንጉሥ ሳሮን ትዕዛዝ በመቀበል ኤሌና በትዕግስት ጠበቀች። ግን አንዳንድ ጭራቆች ሊቀልዱባት ሞከሩ። እሷም ለመከላከል ስለቷኑላ አወጣች። እነሱ ግን ወደ እሷ እየተሯሯጡ አስፈራሯት፣ እንድትጮህም አረጓት። ጩኸቷም ጭራቆቹን አባረራቸው። ከሄዱ በኋላም ኤሌና ሳትጎዳ ጠበቀችው። ንጉሡ ሲመለስም ኤሌና በሙት መዝገቡ ላይ የወላጆቿን ስም ማግኘት አልቻለም፣ ምክንያቱም አልሞቱም። ወላጆቼ በሕይወት አሉ? ተአምር ነው። አመሰግናለሁ ንጉሥ ሳሮ፣ በቶሎ መመለስ አለብኝ። ንጉሡም ተስማምቶ እንድታልፍ ወደ ሰዎች ምድር በር ከፈተላት። ይሁንና ኤሌና ማለፍ ሲያቅታት ችግር ተፈጠረ። ብዙ ጊዜ ሞከረች። በሄድኩ ጊዜ ምን ተፈጥሯል? አንዳንድ ጭራቆች አስቸግረውኛል። ምን? ያትነቃነቂ ነግርሻል ነበረ። እነዛ ጭራቆች ነፍስሽን ወስደውታል። አሁን ከሙታት አትለይም፣ ስለዚህ መመለስ አትችልም። ኤሌና በዚያ አዝና በሁኔታው ተናደደች። ለመሄድ በፈለገች ጊዜም አልቻለችም። በዛ ጊዜም ያረፉትን ነፍሶች የያዘው ጀልባ አለፈ። ወደ አዲስ ሕይወትም እየተዘጋጁ ነበረ። ልዕልት! ልዕልት ኤሌና! ይህን ሲያይም ንጉሥ ሳሮ መርከብተኛውን እንዲጠጋ ጠራው። ለካስ ኤሌና ከመጥፎ ንጉሥ የወሰደችውን ብርና ወርቅ ትረዳቸው የነበራቸው ሰዎች ነበሩ። ኤሌና የከዷት ጓደኞቿ ከዳተኞቹ ከእሷ እርዳታ ስለወሰዱት ሰዎች ለንጉሡ ነግረውት ነበረ። ንጉሡም ይዞ ፉ በመሆኑ ሰዎቹን በሞት ቀጣቸው። ይቅርታ፣ ሁላችሁንም ልጠብቃችሁ አልቻልኩም። ልዕልት አትጨነቂ፣ ግን አንቺ ለምን እዚህ መጣሽ? ኤሌና ስለመጣችበት ታሪክና ስለ ወላጆቿ ሲሰሙ ሰዎቹ አዘኑላት። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንለው መተናል። ልጆቹ ስክሪን ላይ ወስልክ ላይ
ከሰለቻቸው እያደጋ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤትም አያቆሽሽ ለማጽዳቀናል። እስከፈለጉ ጊዜ ሳይበላሽ የሚጫወቱበት ተመልከቱ እስኪ የልጆቹን ደስታ። እናንተም ብትጠብቃላችሁ ይዘዙንና በተመጣጣኙ ጋር ለልጆ የደስታ ምንጭ ይዘዙ። ያሉበት ደስ እናደርሳለን። ደሞ ለልጆቹ ሲያንስባቸው ነው። ንጉሳሩ እኛ ቀጣ ህይወት አያስፈልገንም። እባክህ ለልቷ እንድትመለስ እርዳት። ለግዛቱ ታስፈልጋለች። በመጥፎ ንጉስ ልታድነን ይገባል። ይህን አትችሉም። ንጹሃንን እንደገና ለኔ መስዋዕት እንዲሆኑ አልፈልግም። ኤሌና እንደ ምኞታቸው እመልስሻለሁ። ሌሎቹ ሰዎች ግን በዚህ ምድር ለመቶ ዓመታት ማገልገል አለባቸው። ከዛም ሌላ ህይወት ሰጣቸዋለሁ። የበታቹ ምድር የራሱ ህግ አለው። ይህን ሲሰሙ ኤሌናና ነፍሶቹ በዚህ ተስማሙ። ንጉሥ ሳሮ ቃሉን አደረገ። ኤሌናን ወደ ነዋሪዎቹ ምድር መለሳት። ግለሷ ለየት ያለ ስጦታ ሰጣት። ይህ ሃያሉ የሲኦል እሳት ነው። ለ12 ሰዓት ብቻ ይሰራል። በብልሃት ተጠቀሚው። ኤሌና ንጉሱን ተሰናብታ በየሆነ ደሴት ላይ ራሷን አገኘችው። ሳሮ ሳሮ የት ነው ያለሁት? ወደ ግዛቴ መመለስ ፈልጋለሁ። ኤሌና አካባቢውን አይታ አንድ መርከብ አየች። መርከቡም ወላጆቿ የተሳፈሩበት መርከብ ነበረ። መርከቡ እዚህ ከሆነ ወላጆችም እዚህ ደሴት ላይ አሉ ማለት ነው። ተስፋ ስታገኝም በደስታ ደሴቱን ፈለገችው። በድንገትም ኤሌና በፍለጋ ላይ ያለች በወጥመድ ውስጥ ወደቀች። ስለቷን ተጠቅማም በፍጥነት መረቡን ቀዳ አመለጠች። ነገር ግን በድንገት በአንድ ጸጉረ ልውጥ ተያዘች። ኤሌና ለማመለጥ ብትሞክርም የምታውቀውን ድምፅ ስትሰማ ተረጋጋች። ኤሌና ተረጋጊ ውዴ፣ እኛንን ወላጆችሽ። ከዓመታት በፊት በጉዞ ላይ ያሉ የንጉሥ ከርት ሰዎች ሁሉንም አጠቁ። ንጉሥና ንግሥቷም በታማኝ ወታደሮች ተጠበቁ። ነገር ግን መርከባቸው ተጎድቶ መመለስ አቃታቸው። ኤሌና እንደሆንሽ ምስጋና ለሰጠውሽ ጩቤ በሱ ለየውሽ። ልጃችን ውብ ሆና አድጋለች። ተመስገን፣ ሁላችሁም በሕይወት አላችሁ። መመለስ አለብን። ንጉሱ ከአሁን በኋላ ሊመራቸው አይገባም። በድንገት ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። የሲኦል እሳቱ ብርሃን አበራ፣ እናም ተንቀጠቀጠ። እሷም ለቀቀችው። እሳቱም እነሱን ወደ ተሰበረው መርከብ መራቸው። እሳቱም አስማታዊ ሆኖ ብርሃንን አመጣ። መርከቡንም እያንሳፈፈው በሰማይ ቤተሰቦቹን ይዞ ወደ ግዛቱ አደረሳቸው። ንጉሥ ከርትም የመጣውን ነገር አይቶ የኤሌና መመለስ አየ። ያልጠበቀው ነገርም ሆኖበት ነበረ። ወታደሮቹ እንዲከቧት አዘዘ። ያ እሳት ግን ከፊታቸው ቆሞ ለሁሉም ተከላከለላቸው። ከፊቴ ይውጣ አንተ አስቀያሚ እሳት! ወታደሮቹ ባይጠጉም እሱ ሰይፉን መዞ ወደ ኤሌና ሄደ። አደጋ እንደመጣ ሳይው ወላጆቿ ተከላከሉላት።
በዛ ጊዜም የሲኦል ሰዓቱ ንጉስ ካርተን ከቦ በሲኦል ሰዓት እንዲቃጠል አረጋው። ኢሌናንም ከንጉስና ከንግስቷ ጋር ሳይዋቸው ግዛቱ በደስታ ተሞላ። ህይወታቸውም እንደ ድሮ ተመለሰ። ከሚወዱት ሰው ጋርም በሰላም በፍቅር ኖሩ። ተረቱ እንደተመቸው ተስፋ እናረጋለን። አዳዲስ ተረቶች ስንሰራን ደርሶ የደውል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩ። እናመሰግናለን። ቤተሰቦቻችን ተዘጋጁ። ለምን? ለምን ማለት ጥሩ። በአዲሱ ሪሞት ኮንትሮል መኪና ለመጫወት ነው። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና አይኪው ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪሳይ ጎዳ በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ቆልፍ ይሁንላቸው። ደሞ ለልጆቹ ሲያንሳቸው ነው።